በያላችሁበት ቦታ ሁሉ ሰላማችሁ ይብዛ የተወደዳችሁ ተከታታዮቻችን የዕለተ ቅዳሜ አዳዲስና ይመጥናቸዋል ያልናቸውን መረጃዎች አሰናርተን ይዘንላችሁ ቀርበናል በቅድሚያ ከምታደምጣቸው መረጃዎች መካከል ዋና ዋናዎቹን እናስተዋውቃችሁ ሰበር መረጃ አለን ህወሓት ብዙ የደከመባት አክሱም ሙሉ ለሙሉ ነጻ ወጣች ተከዜም የጥምር ጦሩ ርስት ሆናለች በራያ ግንባር መሆን ይበኩል አስቸጋሪ ነው የሚባሉ ባሉ ኮትኮቴና ማሩ ድል እያስመዘገቡ ነው በዚህ ግንባር ቁጥር ስፍር የላላቸው የህወሓት ታጣቂዎች እጅ ሰጥተዋል በርከት ያሉ የግንባር መረጃዎች አሉ የተባበሩት መንግስታት ድርጅት ትናንት ምሽት በኢትዮጵያ ጉዳይ በዝግ ቢሰበሰብም ቋንቋቸው ተደበላልቆ ተበትነዋል ምን ተባለ ዝርዝር መረጃውን ከኛ ያገኙታል ዛሬ በበርካታ የኢትዮጵያ ከተሞች ላይ መሬት አንቀጥቀጠ የተቃውሞ ሰልፍ ተካሂዷል በተካሄዱ ሰልፎች ውስጥ ጠቅላይ ሚኒስትሩ ድንገት ተገኝተዋል በዚህ ሰልፍ ምን ተስተዋለ ታደምጣላችሁ አሜሪካ ኢትዮጵያ ባለው ጦርነት ምክንያት ወደ ሀገር ቤት መሄድ ለማይችሉ ኢትዮጵያውያን የ18 ወራት የመኖሪያ ፍቃድ እሰጣለሁ አለች ይህንን ያለው የአሜሪካ የሀገር ውስጥ ደህንነት መስሪያ ቤት ሲሆን የዚህ እድል ተጠቃሚ የሚሆኑት ደግሞ አሜሪካ የገቡበት ጊዜ ታይቶ ነው ተብሏል ከመጀመሩ አሜሪካ የገቡናቸው መረጃችን ያደርሳቸዋል የአላማጣ ከተማ አስተዳደር የዘጠታ ኮማንድ ተእዛዝ አስተላለፈ ባላማጣ ከተማ መታወቂያ መስጠት ተከልክሏል የዘጠታ ኮማንዱ ክልክላዎችን አውጥቷል ይህንንም ወደ እናንተ እናደርሳለን 25 ኢትዮጵያውያን በጅምላ ተቀብረው በተገኙባት ማላዊ ዛሬም ተጨማሪ የጅምላ መቃብር መገኘቱ ተሰምቷል በዚህ የጅምላ ግድያ 72 ኢትዮጵያውያንና 10 የማሊ ዜግነት ያላቸው በቁጥጥር ስር ውለዋል የማሊ መንግስት ዛሬ በሰጠው መግለጫ ጥፋተኛ ሆኖ በተገኙ ሰዎች ላይ ከባድ እርምጃ እንደሚወስድ አስታውቋል ይህንንም በዝርዝር እናስደምጣቸዋለን የውጪ መረጃም አለን የቻይናው ፕሬዝዳንት ጂቺፒንግ ለቀጣይ 5 ዓመት እንዲመሩ ተመርጠዋል በዝርዝር ወደ እናንተ እናደርሳለን የተወደዳችሁ ቤተሰቦቻችን ከኛ ጋር ስትቆዩ እነዚህንና ሌሎች አዳዲስ መረጃዎችን ታገኛላችሁ በቆይታችሁ ቻናላችንን ላይክ እና ሼር ያደርጋችሁ አዲስ የሆናችሁ ደግሞ ሰብስክራይብ በማድረግ ቤተሰብ እንድትሆኑ እንጋብዛችኋለን አሁን በዝርዝር ወደ ተዘጋጁት መረጃዎች እንለፍ አዳሚ ወዳደረግነው የግንባር መረጃ እንለፍ ሰበር አለ ህወሓት ዙሪያውን በመሽግና ፈንጂ ሲያጥራት የነበረችው አክሱም ሙሉ ለሙሉ በጥምር ጦሩ ስር ገብታለች ጥምር ጦሩ በአክሱም ዙሪያ ባደረገው ልዩ ኦፕሬሽን ህወሓት ሽንፈቱን ተከናንቦ አክሱምን አስረክቧል ሽሬን የተቆጣጠረው ጥምር ጦሩ ሰለክለካን እጁ ካስገባ በኋላ አክሱምን ለመቆጣጠር ስትራቴጂክ ስፍራ እንደሆነች በሚነገርላት ዲራ በመተባል ከተማ ላይ ከባድና እልህ አስጨራሽ ውጊያ ካካሄደ በኋላ ነው አክሱምን ለመቆጣጠር የቻለው። ከትናንት ጀምሮ በዚህ ከተማ ከባድ ውጊያ ሲካሄድ እንደነበረ ተገልጿል። በስተመጨረሻም መከላከያ ሰራዊቱ ከተማዋን ሙሉ ለሙሉ ለመቆጣጠር የቻለ ሲሆን ህወሓት በዚህ ከተማ በርካታ ታጣቂዎችን በሞትና ምርኮኛ አጥቷል። ይበንዲ እንዳለ የተከዜ ድልድይም በጥምር ጦሩ እጅ ወርቋል። ጥምር ጦሩ በአክሱም በኩል እያደረገ ያለው ግስጋሴ በጥናትና ከፍተኛ ጥንቃቄ ላይ ተመስርቶ እንደቀጠለ ነው። አክሱም ለህወሓት አለኝ ብሎ ሲመካባት የነበረችው ትልቅ ከተማ ስትሆን አሁን መቀለ ብቻ እጁ ላይ ቀርታለች። በራያ ግንባር በስተቀኝ በኩል ወደ መሆኒ በሚወስዶ መንገድ ያለው ውጊያ ወደ ባላ ኮትኮቴና ማሩ ወደሚባሉ ቀበሌዎች ገብቷል። በዚህ ግንባር በርካታ ቁጥር ያላቸው የህወሓት ታጣቂዎች እጅ መስጠታቸው ተሰምቷል። በሌላ ዜና በአላማጣ በኩል ሰፊ የጅምላ መቃብር ተገኝቷል። የጅምላ መቃብሩ ህወሓት ከጦርነት የሚሸሹ ታጣቂዎቹን ረሽኖ የቀበረበት ነው ተብሏል። ህወሓት ወጊያው ከብዷቸው የሚሸሹ ታጣቂዎቹን እየሰበሰበ መማሪያ እንዲሆን በማለትና እናንተም ከሸሻችሁ እንዲህ ትረሸናላችሁ ብሎ ለማስፈራራት በሌሎች ታጣቂዎች ፊት ሲረሽን ቆይቷል። ይህንን የሚያረጋግጡ ከራዲዮ መገናኛ የህወሓት አመራሮች ተጠልፎ የተገኙ ድምጾች ያረጋግጣሉ። ህወሓት የረሸናቸውን ወጣቶች ሲቀብርም
በጦርነቱ ቆስለው በህከምና ጥረት ምክንያት የሚሞቱ ታጣቂዎቹንም አንድ ላይ እንደሚቀብር መመልከታቸውን ያላማጣ ከተማ የአይን ማኞች መናገራቸው ከስፍራው የደረሰን መረጃ ያመለክታል። ራያ ግንባር ከአላማጣ ወደ መሆን ይመስመር ከጃሮታ በስተቀኝ ያለው ጊሶበር ተራራ ላይ ተናንት ከፍተኛ ውጊያ ሲካሄድ ውሏል። ጥምር ጦሩ ይህንንም ተራራ ዛሬ የተቆጣጠረ ሲሆን ይህንን ስፍራ አልፎ ባላ የምትባል ከተማን ለማያዝ ጥምር ጦሩ እየተዋደቀ ይገኛል። ከዚህም በተጨማሪ በአላማጣና በጨርጨር መሃል ባንድራ የምትባል አነስተኛ ከተማም ነጻ ወጥታለች። ወደ ሁለተኛው መረጃችን አለፈን። ዛሬ በተላዩ የሀገሪቷ ከተሞች ከፍተኛ የህዝብ ተቃውሞና ድጋፍ ሲደረጉሏል። ምዕራባውያን በኢትዮጵያ ላይ እያደረሱ ያሉት ጣልቃ ገብነትን የሚቃወም ከባድ ሰልፍ ነው ሲካሄድ የዋለው። በዚህ ሰልፍ ላይ ሁሉም ኢትዮጵያውያን በጋራ ድምጻቸውን ያሰሙ ሲሆን አዲስ አበባ፣ ሐዋሳ፣ ጅማ፣ ወላይታ፣ አዳማ፣ ሞጆ ከተሞች ሰልፉን ሲያካሂዱ ከዋሉት ከተሞች ውስጥ ተጠቃሾች ናቸው። ኢትዮጵያውያን በዚህ ሰልፍ ላይ የምዕራቡን ዓለም የህወሓት ደጋፊነት ከመቃወምን ባለፈ ለሀገራቸው ሉዓላዊነት አስፈላጊን ዋጋ ለመክፈል ዝግጁ መሆናቸውን አረጋግጠዋል። ይህንን ሰልፍ ተከትሎ ጠቅላይ ሚኒስትር ዶክተር አብይ አህመድ በድንገት ጅማ ተከስተዋል። ጠቅላዩ ጅማ ኤርፖርት ከባለቤታቸው ቀዳማዊት ዝናሽ ጋር ሲደርሱ የሀገር ሽማግሌዎችን ጨምሮ የመንግስት የሥራ ኃላፊዎች አቀባበል አድርገውላቸዋል። በተጨማሪም ጠቅላይ ሚኒስትሩ ቦንጋም ተገኝተዋል። ጠቅላዩ በቆይታቸው የተለያዩ መሰረተ ልማቶችንና ፕሮጀክቶችን ጎብኝተዋል። በዛሬው ዕለት በኢትዮጵያ ታላቅ ህዝባዊ ሰልፍ እየተካሄደ ባለበት ወቅት በድንገት በከተሞቹ የጠቅላይ ሚኒስትሩ መገኘት ትኩረት ከመሳቡን በተጨማሪ ለሰልፉ ትልቅ ጉልበት የሚሰጥ ሆኖ ታይቷል። በቀጣይ መረጃችን የአላማጣ ከተማ የጸጥታ ኮማንድ ከልካላዎችን አወጣ። በቅርቡ በጥምር ጦሩ ስር የገባችው አላማጣ ያስተዳደራት በሚገኘው የጸጥታ ኮማንድ ፖስት ውሳኔዎች ተላልፈዋል። ኮማንድ ፖስቱ የከተማው ነዋሪ ማክበር አለባቸው ያላቸው ከጸጥታ መዋቅሩ ውጪ በከተማ የትኛውን ቦታ የጦር መሳሪያ ይዞ መንቀሳቀስ በፍጹም የተከለከለ ነው። ከተፈቀደላቸው የመንግስት አካላት ውጪ የሰራዊቱን አልባሳት መልበስም የተከለከለ ነው። በከተማው የግለሰብም ሆነ የመንግስት ተቋማት ቤት ሰብሮ ስርቆት፣ ጥይት መተኮስ፣ ዝርፊያም ሆነ ሌሎች ድርጊቶችን በየትኛውም አካል መፈጸም እንዲሁም ከከተማው ንብረት ጭኖ መውጣት የተከለከለ ሲሆን ይህን ድርጊት ሲፈጽም የተገኘ ከጠላት ተለይቶ የማይታይ በመሆኑ ያለ ምህረት በመንግስት የሚጠየቅ ይሆናል። የህብረተሰቡን የተገኘውን ነጻነት ለማስቀጠል ጠላትን ደብቆ ያዘና ከተገኘ በአከባቢው ለሚገኝ የጸጥታ ኃይል ማስረከብ አለበት ተብሏል። ይህ ሳይሆን ቀርቶ በአከባቢውም ሆነ ከግለሰብ ቤት የመንግስት የጸጥታ ኃይል በሚያደርገው ፍተሻ ቢገኝ ተጠያቂ ይሆናል ተብሏል። በሌላ በኩል ጠላት ከተማውን ይዞ በቆየበት ወቅት የመንግስትን ሀብት በአደራ ያስቀመጣችሁ እንዲሁም የመንግስትን ሀብትና ንብረት የወሰዳችሁ እስከ ጥቅምት 14 ቀን 2015 ድረስ እንድትመለሱ ይህ ሳይሆን ቀርቶ በአሰሳና ቅኝት የመንግስትን ሀብትና ንብረት የተገኘበት ተጠያቂ ይሆናል። በአላማጣ ከተማና አካባቢው የህዝብ አገልግሎት የሚሰጡ ሱቆች፣ ሆቴሎች፣ ካፌና ሬስቶራንቶች፣ የንግድ ተቋማትና የመሳሰሉትን በመክፈት ስራ መጀመር ይኖርበታልም ተብሏል። አሉባልታ ወሬ ማውራትና የህብረተሰቡን ስነ ልቦና የሚሸረሽር ነገር ማሰራጨት ፍጹም የተከለከለ ነው። ከጥቅምት 12 2015 ዓመተ ምህረት ጀምሮ የቀበሌ መታወቂያ መስጠትም የተከለከለ ነው። ሐሰተኛ የሚዲያ ወሬ በመልቀቅ የከተማውንና አካባቢውን ማህበረሰብ የሚያውቁ አሉባልታዎችን በማሰራጨት ህዝቡን ማዋከብም በጥብቅ የተከለከለ ነው። ሁሉም አካላት የተወሰኑትን ውሳኔዎች ማክበርና ማስከበር ይኖርበታልም ተብሏል። በሌላ በኩል በአላማጣ ከተማ ከዛሬ ጀምሮ የቀበሌ መታወቂያ መስጠት ታግዷል። በአላማጣ ከተማ አዲስ የቀበሌ መታወቂያ መስጠት ከዛሬ ጀምሮ መታገዱን የከተማ ኮማንድ ፖስት አስታውቋል። የአላማጣ ከተማና አካባቢው የጸጥታ ኮማንድ ፖስት ባሳለፈው ውሳኔ ለተሽከርካሪ
ከምሽቱ 12 ሰዓት እስከ ጠዋት 12 ሰዓት ድረስ መንቀሳቀስ እንደማይቻል እንዲሁም ለሰዎች ከምሽት 1 ሰዓት በኋላ መንቀሳቀስ ተከልክሏል። በከተማዋ ከጸጥታ መዋቅር ውጪ በየትኛውም ቦታ የጦር መሳሪያ ይዞ መንቀሳቀስና ከመንግስት የጸጥታ አካላት ውጪ የሰራዊቱን አልባሳት መልበስ የሚሉት በጥብቅ የተከለከሉ ናቸው። ወደ ቀጣይ መረጃችን አለፈን። አሜሪካ ኢትዮጵያ ባለው ጦርነት ምክንያት ወደ ሀገር ቤት መሄድ ለማይችሉ ኢትዮጵያውያን የ18 ወር የመኖሪያ ፍቃድ እሰጣለሁ አለች። የአሜሪካ የሀገር ውስጥ ደህንነት እንደ አውሮፓውያን አቆጣጠር ከጥቅምት 22 2022 በፊት አሜሪካ እየኖሩ ያሉ ኢትዮጵያውያን በአሜሪካ በጊዜያዊነት እንዲቆዩ ፈቅዷል። ይህም ኢትዮጵያ ካለችበት ወቅታዊ ሁኔታ አንጻር ኢትዮጵያውያኑ ወደ ሀገራቸው መመለስ እንደማይችሉ ከግምት ውስጥ በማስገባት ለ18 ወራት በአሜሪካ እንዲቆዩ የሚፈቅድ አሰራር ነው። temporary protected status ወይም TPS በአሜሪካ ላሉና ወደ ሀገራቸው መመለስ ለአደጋ ሊያጋልጣቸው ይችላል ለሚባሉ ሰዎች ይሰጣል። የአሜሪካ የሀገር ውስጥ ደህንነት ጸሐፊ አሌሃንድሮ ማዮርካስ ኢትዮጵያ ውስጥ እየተካሄደ ያለውን ግጭት አሜሪካ ትገነዘባለች ካሉ በኋላ አሁናዊና አስቸጋሪ ሁኔታ ውስጥ ያለች አገር ስለሆነች ግዚያዊ ከለላ ለሚያስፈልጋቸው ጥበቃ እናደርጋለን ብለዋል። አሁን አሜሪካ ያሉና በግጭት በጎርፍ በድርቅ በመፈናቀል ወይም በመግብ እጥረት ሳቢያ በተነሳ ሰባዊ ቀውስ ምክንያት ወደ ሀገራቸው መመለስ የማይችሉ ኢትዮጵያውያን ሀገራቸው ያለው ሁኔታ እስከሚሻሻል ድረስ አሜሪካ ቆይተው መስራት ይችላሉ ሲሉ አክለዋል። አሜሪካ በጊዜያዊነት ቆይታ የምትሰጠው በአንድ አገር ወታደራዊ ግጭት ተፈጥሯዊ ቀውስ ወይም ሌላ ጊዜያዊ አስጊ ሁኔታ ሲያጋጥም ነው። በአሜሪካ ያሉ ኢትዮጵያውያን እንዲቆዩ የተፈቀደው በጦርነቱ እንዲሁም ባለው ጊዜያዊ አስጊ ሁኔታ ምክንያት እንደሆነ የአሜሪካ የአገር ውስጥ ደህንነት ያወጣው መግለጫ ይጠቁማል። ያለው ሁኔታ ኢትዮጵያን እንዲሁም ከኢትዮጵያ የመጡ ነገር ግን አሁን ላይ ዜግነት የሌላቸው ሰዎች ወደ ኢትዮጵያ እንዳይመለሱ ያስገድዳል ይላል መግለጫው። መግለጫው አክሎም በወታደራዊ ግጭቱ ንጹሃን ዜጎች ግድያና መደፈርን ጨምሮ ለጾታዊ ጥቃቶች ለብሔር ተኮር አፈና ለእንግልት እንዲሁም ለሌሎችም የሰባዊ መብት ጥሰቶች እንደሚጋለጡ ነው የሚያብራራው። ኢትዮጵያውያን ወደ አግራቸው መመለስ ከማይችሉበት ምክንያት መካከለ ከፍተኛ የምግብ እጥረት ድርቅ መጠነ ሰፊ መፈናቀልና የተለያዩ ህመሞች ይተከሳሉ ሲል የደህንነት ቢሮ ችግሩን ገልጾታል። ኢትዮጵያውያን በአሜሪካ በጊዜያዊነት እንዲቆዩ አሜሪካ ስትፈቅድ ይህ የመጀመሪያው ነው። ፍቃዱ የተሰጣቸው እንደ አውሮፓውያን አቆጣጠር ከጥቅምት 20 2022 በፊት አሜሪካ የገቡና እዛው የኖሩ ያሉ ሰዎችን ሲሆኑ ከዚህ ቀን በኋላ ወደ አሜሪካ የሚጓዙ ሰዎች ግን በፍቃዱ እንደማይካተቱ ቢሮው አመልክቷል። ኢትዮጵያውያን ለዚህ ፍቃድ ብቁ ሆነው ከተገኙ ከደህንነትና ከጀርባ ታሪክ ጋር የተያዘ ፍተሻን አልፈው ለ18 ወራት የሚቆየው ፍቃድ ውስጥ እንደሚካተቱ ተገልጿል። ወደ ቀጣዩ መረጃችን አለፍን። በኢትዮጵያ ጉዳይ ትናንት ምሽት ዝግ ስብሰባ ያደረገው የተባበሩት መንግስታት ድርጅት ሳይግባባ ተበተነ። ዝግ ስብሰባውን የጠሩት የአፍሪካ ሀገራት ናቸው ቢባልም ተሰብሳቢዎቹ ቋንቋቸው እንደ ባቢሎን ዘመን ተደበላልቆ ተላይቷል። በትግራይ ጦርነት ሳቢያ ኢትዮጵያ ላይ የሚዶልተው የተባበሩት መንግስታት ድርጅት ትናንት ባካሄደው ዝግ ስብሰባ ሊተላለፍ በሚችለው ውሳኔ ዙሪያ የብዙዎችን ቀልብ ስቦ ነበር። የተባበሩት መንግስታት ድርጅት ጸጥታው ምክር ቤት ትናንት በኢትዮጵያ ወቅታዊ ሁኔታ ዙሪያ በዝግ መምከሩ ተገልጧል። የምክር ቤቱን ስብሰባ የጠሩት ደግሞ አፍሪካውያኑ የምክር ቤቱ አባላት ኬንያ፣ ጋቦንና ጋና ነበሩ። ሆኖም ምክር ቤቱ በስብሰባው ማብቂያ ላይ አንድ የጋራ መግለጫ ሳይወጣ ተበትኗል። ምክር ቤቱ ውይይቱን ያካሄደው የአፍሪካ ሰላምና ጸጥታ በሚል ርዕስ ስር እንደሆነ ተጠቁሟል። በጉባኤው ላይ ሪፖርት ያቀረቡት የቀድሞው የናይጄሪያው ፕሬዝዳንትና ህወሓትንና የፌደራሉ መንግስት እያሸማገሉ ያሉት ኦሊሴንጎን ኦባሳንጆን ሲሆኑ ድርጅቱ ጉባኤው ካበቃ በኋላ በአንድም ጉዳይ ሳይስማማና የጋራ መግለጫም ሳይሰጥ ተበትኗል። ጉባኤው የተካሄደው በመጪው ሰኞ በደቡብ አፍሪካ ይደረጋል ተብሎ የሚጠበቀው የሁለቱ አካላት የሰላም ድርድር
በአፍሪካ ህብረት በኩል ጥሪ መቅረቡን ተከትሎ የኢትዮጵያ መንግስት መቀበሉን ከገለጸ በኋላ ነው። የአፍሪካ ህብረት በመጪው ሰኞ በደቡብ አፍሪካ ያዘጋጀውን የኢትዮጵያ መንግስትና የህወሓት የሰላም ንግግር በደስታ ተቀብየው አለው ስትል አሜሪካ በውጭ ጉዳይ መስሪያ ቤቷ በኩል ባወጣችው መግለጫ አስታውቃለች። አሜሪካ በጦርነቱ በሰላማዊ ሰዎች ላይ እየደረሰ ያለው ጥቃትና የአየር ላይ ድብደባ አሳሳቢና አስደንጋጭ ነው ብላለች። አሜሪካ በመግለጫዋ ሁሉም ወገኖች ግጭቱን በአስቸኳይ እንዲያቆሙ፣ የኢትዮጵያ መንግስትና የኤርትራ ኃይሎች ያካሄዱት ያለውን የጋራ ወታደራዊ ዘመቻ እንዲገቱ፣ ሲቪሎችን ከጥቃት እንዲጠብቁና ኤርትራ ጦርዋን ከሰሜን ኢትዮጵያ እንድታስወጣም ጠይቋል። ወደ ቀጣዩ መረጃችን አለፈን። 25 ኢትዮጵያውያን በጅምላ ተቀብረው በተገኙበት ማላዊ ዛሬም ተጨማሪ የጅምላ መቃብር መገኘቱ ተነገረ። በማላዊ አሁንም ተጨማሪ አስክሬኖች መገኘታቸውን ተከትሎ የሟቾች ቁጥር ድምር 29 ደርሷል። በማላዊ ተጨማሪ 4 አስክሬኖች መገኘታቸውን ተከትሎ አሁንም ምርመራው ተጠናክሮ መቀጠሉ ተዘግቧል። ከቀናት በፊት ሚዛምባ በተባለ አካባቢ 25 አስክሬኖች የነበሩበት የጅምላ መቃብር መገኘቱን ተከትሎ በቀጠለው ምርመራ 4 ተጨማሪ አስክሬኖች በተቀራራቢ አካባቢ ተገኝተዋል። ማላዊ ወደ ደቡብ አፍሪካ ለሚደረግ ህገ ወጥ የሰዎች ዝውውር መተላለፊያ መሆኑን ተከትሎ አሁንም ጥርጣሬዎች የሚያሳዩት አስክሬኖቹ የህገ ወጥ ስደት ሰለባ መሆናቸው ነው። ዓለም አቀፉ የፍልሰተኞች ጉዳይ ድርጅት IOM በህገ ወጥ የሰዎች አዘዋዋሪዎች ላይ የማያዳግም እርምጃ መወሰድ እንዳለበት አማላካች ነው ባለው ክስተት ቁጥጥር ተጠናክሮ ቀጥሏል። በመጀመሪያ ዙር ተገኝቶ የነበረው 25 አስክሬን የኢትዮጵያውያን ነው መባሉን ተከትሎ የኢትዮጵያ መንግስትና የማላዊ መንግስት በጋራ ምርመራ መጀመራቸው ይታወሳል። ሚዛምባ በተባለ የማላዊ ግዛት የ25 ኢትዮጵያውያን አስክሬን በጥብቅ ደን ውስጥ በጅምላ ተቀብሮ ባለፈው ሳምንት መገኘቱ የሚታወስ ነው። የአካባቢው ወጣቶች ደኑ ውስጥ የሚያውቅ ሽታ እንዳለ መጠቆማቸውን ተከትሎ ነበር አስክሬኖቹ በቁፋሮ ሊገኙ የቻሉት። ይህ የጅምላ መቃብር ከተገኘ በኋላ በቅርብ ርቀት ላይ ሌላ የጅምላ መቃብር ተገኝቶ ተጨማሪ 4 አስክሬኖች ፖሊስ አውጥቷል። በትላንትናው ዕለትም ተመሳሳይ ቁጥር ያላቸው የጅምላ መቃብር መገኘቱ የሚታወስ ነው። የማላዊ የአገር ውስጥ ደህንነት ሚኒስትር ጃን ሴንዴዝ በጣም የሚያሳዝን ነው፣ አስከፍቶናል፣ መንግስታችን እንዲህ ያለ ድርጊት በጽኑ ያወግዛል፣ ትክክል አይደለም፣ በጎ አይደለም ሲሉ መናገራቸውን ቢቢሲ ዘግቦታል። ፖሊስ ምርመራ እያደረገ እንደሆነና ከጉዳዩ ጋር በተያያዘ እጃቸው ያለበት ሰዎች በቁጥጥር ስር እንደሚውሉ አክለዋል። ኢትዮጵያውያኑ በምን ምክንያት እንደሞቱ ለማወቅ የአስክሬን ምርመራ እየተደረገ ነው። የጅምላ መቃብር ከተገኘበት ጥብቅ ደን ርቆ በሚገኝ ሌላ ጥብቅ ደን ውስጥ 72 ኢትዮጵያውያን ስደተኞች ተገኝተው በፖሊስ መያዛቸው የሚታወስ ነው። የማላዊ የሲቪል ማህበራት መንግስት በአፋጣኝ የአስክሬን ምርመራ እንዲደረግ ጠይቋል። ሴንተር ፎር ሂውማን ራይትስ ሪሃብሊቴሽን እና ሴንተር ፎር ዲሞክራሲ ኤንድ ኢኮኖሚክ ዴቨሎፕመንት ኢኒሼቲቭ የተባሉ ሁለት የማላዊ ሲቪል ማህበራት እንዳሉት የጅምላ መቃብር መገኘቱ ህገ ወጥ ስደት መበረታታቱን ይጠቁማል ይላሉ። የሀገሪቷ መንግስት ዛሬ ባወጣው መግለጫ ሟቾቹ ፍትህ ያገኛሉ ያለ ሲሆን ጥፋተኛ ሆነው በተገኙት ላይ ከባድ እርምጃ እንደሚወስድም አስታውቋል። ወደ መጨረሻው የውጭ መረጃችን አለፈን። ፕሬዝዳንት ጂ ቺፒንግ የቻይና ኮሚኒስት ፓርቲ ለቀጣዮቹ 5 ዓመታት እንዲመሩ ተመረጡ። ፕሬዝዳንት ጂ ቺፒንግ የቻይና ኮሚኒስት ፓርቲ ለቀጣዮቹ 5 ዓመታት እንዲመሩ ተመርጠዋል። ቻይናን ከፈረንጆቹ 1949 ጀምሮ እያስተዳደረ ያለው የቻይና ኮሚኒስት ፓርቲ የዘንድሮውን ዓመታዊ ጉባኤውን አጠናቋል። ለአንድ ሳምንት የቆየው ይህ የኮሚኒስት ፓርቲ ጉባኤ ፕሬዝዳንት ጂ ቺፒንግን ፓርቲውን በቀጣዮቹ 5 ዓመታት በሊቀመንበርነት እንዲመሩ በመምረጥ ተጠናቋል። የፓርቲው ጠቅላላ ጉባኤ ከዚህም በተጨማሪ ቻይናን ከፈረንጆቹ 2012 ዓመት ጀምሮ በፕሬዝዳንትነት እየመሩ ላሉት ጂ ቺፒንግ ተጨማሪ ስልጣንም እንደሰጠ ሺንዋ ዘግቧል። ፕሬዝዳንቱ በቀጣዮቹ 5 ዓመታት ውስጥ ቻይናን ሲመሩ ከኮሚኒስት ፓርቲ ጽንሰ ሐሳብ ባለፈ
ለቻይናውያን ይበጃል የሚሉትን ሐሳብ ወደ ተግባር መቀየር እንዲችሉ ፈቅዶም ሰጥቷል። ፓርቲው 25 አባላት ያሉት የፖሊት ቢሮና አዲስ አበባ የማዕከላዊ አባላት የተመረጡ ሰዎችን በቀጣይ እንደሚያሳውቅም አስታውቋል። ፕሬዝዳንት ጂ ቺፒንግ በፓርቲው ጉባኤ መዝጊያ ፕሮግራም ላይ ባደረጉት ንግግር ለቻይና ድል እንደሚዋጉና እንደሚሰሩ ተናግረዋል። በኮሮና ቫይረስ በሩሲያና ዩክሬን ጦርነት እየተፈተነ ያለውን ኢኮኖሚ ማስተጋገስ እንዲሁም የታይዋን ጉዳይ ለፕሬዝዳንት ጂ ቺፒንግ ዋነኛ የትኩረት አቅጣጫ እንደሚሆንም ተገልጿል። የተወደዳችሁ ቤተሰቦቻችን ለዛሬ ያላችሁ አጫጭር መረጃዎች እነዚህን ይመስሉ ነበር። አብራችሁን ስለሆናችሁና ስለተከታተላችሁን ምስጋናችን ከልብ ነው። ሌሎች ፈጣንና ወቅታዊ መረጃዎችን ለማግኘት የመሃል ሚዲያ የፌስቡክ ገጽና ቴሌግራምን እንድትቀላቀሉ እየጋበዝናችሁ ቀሪ ጊዜያችሁ ይባረክ። ቻው።